አመቱ ሙሉ በራሶ ድምጽ ብቻ ማውራት ድብርት ውስጥ እንደሚከቶ ያውቃሉ? እንግዲያውስ ለመጀመሪያ ጊዜ ያገራችን ተዋቂ ድምጾች የተነጋገሩበትን ቪዲዮ ይታደሙ። አንተ ጅባገጭ የዛሬን ላሽ በሉ። በጣም ያሳዝናል አንጀት ይበላል። ኦባማና ሙጋቤ የተሽሟጠጡበት ጉደኛው ትራምፕ ሀበሻ የተባለበት እኮ እስክስታውን የሚሽከሽክበት ነይ ሀበሻ እንዲሁም ያገራችን ታዋቂ ሰዎች ከሙዚቀኛ እስከ ስፖርተኛ የነፈሩበት ይህንን ልቦትን እያም ዘገዘገ የሚያደክሞትን የኮሜዲ ስራ ይዘንላችሁ ቀርበናል። ቆይ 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 በለህ በለህ በነሰራዊትና በነሳንስ ወንድምጽ ማስተዋወቂያ መስራት ጀመርክ? የኔ ጆንያ ዋ በቅርብ ቀን ይጠብቁን። እዚህ ይቃማል ኮቲን ይመረቅናል።